سلام ጤና ይስጥልኝ ተመልካቾቻችን እንደምን አላችሁ ለሰዓቱ ያዘጋጀናቸው የአሻም ዜናዎች የሚያልፉበት ሰዓት ላይ ደርሰናል ወደ ዜናዎቹ ከማለፋችን በፊት አበይት ጉዳዮችን እንጠቆማችሁ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በቅርቡ የተገበረው የቤት ግብር ማሻሻያ ጊዜና አቅምን ያላገናዘበ መሆኑ ተመላከተ ግብር ከፋዮችንና የሚመለከተውን አካል አነጋግረናል የፖለቲካ ፓርቲዎች የጋራ ምክር ቤት በዜጎች ላይ የሚፈጸሙ አፈናዎች የህይወት ዋስትናን ያሳጣቸው መሆኑን አመላከተ መግለጫውን ተከታትለናል የጦርነት ቀጠና በነበሩ አካባቢዎች ተንቀሳቅሶ መስራት አዳጋች ቢሆንም የሰብአዊ እርዳታዎችን ለማድረስ ግን የቻልነውን አድርገናል ሲሉ አሻም ያነጋገረቻቸው የረድኤት ድርጅቶች ገለጹ በዝርዝር እንመለከተዋለን በማሌዥያ ሙስናና በዘር ላይ የተመሰረቱ ፖሊሲዎች ሊቀየሩ መሆኑ ተመላከተ በዝርዝር የምንመለከተው ዓለም አቀፍ ጉዳያችን ነው ያነሳናቸውን ዋናውና ጉዳዮች ጨምሮ ሌሎች የሀገር ውስጥና የውጪ እንዲሁም የስፖርት ዜናዎችን ማካተናል ሌራይል ገብረ እግዚአብሔር የዕለቱ ተረኛ አሳላፊ ነኝ ክብራ ተመልካቾቻችን አብራችሁ እንድትቆዩ እየጋበዝኩ ወደ ዜናዎቹ አለፍ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በቅርቡ የተገበረው የቤት ግብር ማሻሻያ ጊዜና አቅምን ያላገናዘበ መሆኑ ተመላከተ አዲስ አበባ ገቢዎች ቢሮ ከሚያዝያ 1 ቀን 2015 ዓ.ም ጀምሮ የቤት ግብር የሚከፈለው ተሻሽሎ በወጣው አሰራር መሰረት መሆኑን ይፋ ማድረጉ ይታወሳል ይህን ተከትሎ አሻም በቂርቆስ ክፍለ ከተማ ወረዳ 08 ተገኝታ አሰራሩን ተመልክታ የግብር ከፋዮችንና የወረዳውን አመራሮች አነጋግራለች ግብር መክፈል ግዴታ ቢሆንም ከአንድ ወር በፊት የተተገበረው ማሻሻያ ግን ጊዜና አቅምን ያላገናዘበ ነው ሲሉ ግብር ከፋዮች ተናግረዋል ኢየሩሳሌም አለሙ መንግስት ከተለያዩ የሥራ መስኮችና የንግድ እንቅስቃሴዎች ግብርን ቢሰበስብም በአሰባሰቡ ሂደት ላይ የግልጽነትና አቅምን ያላገናዘበ ቅሬታ ከግብር ከፋዩ በኩል ሲነሳ ይስተዋላል። ላብነትም ከአንድ ወር ገደማ በፊት የአዲስ አበባ ከተማ አስተዳደር የገቢዎች ቢሮ በቤት ግብር ላይ ያደረገው ማሻሻያ ይጠቀሳል። አሻም ይህን ማሻሻያ መነሻ በማድረግ በቂርቆስ ክፍለ ከተማ ወረዳ 8 ተገኝታ ቅኝት አድርጋለች። ስለ አሰራሩ ስለ አተማመኑ ጠይቃለች። እንግዲህ በካሬ ወጣው ይሄን ያህል ባቲውን በካሬ ስታንዳርዱ ሲወጣ ለመኖሪያ ቤት የሚያገለግል ለምሳሌ ደረጃ 1 ከሆነ የጭቃ ቤት ከሆነ 214 ኮንዶሚኒየም ከሆነ 247 ቪላ ወይ አፓርታማዎች ሪልስቴቶች ከሆነ ደግሞ ወደ 361 ብር ይመጣል እቺ ሰዎቹ የሚከፍሏት አይደለችም እነሱ ሲከፍሉ ሲሰራ ተመናለው ለምሳሌ 39 ካሬ ያልኩሽ የቀደሙ ከሆነ አፓርታማ ለመኖሪያ ሆኖ ከሆነ 361 አለ አይደለ በ361 እሱ በ12 ተባዝቶ ስሌት አለው እንጂ ለአንድ ካሬ ብቻ ተብሎ ለጭቃ ቤት 214 የሚከፈል አይደለም አሁን ቀደም ይፈጠራል ያልኩሽ ጅምብር ይሄን ያህልን ከፍላለን ምናምና እቺኛዋን የካሬ 214 የምትለውን ህዝቡ ይዞ ስለሚሄድ ነው እንጂ በዛ ደረጃ አይደለም ሐላፊው የቤት ክራይ ግብሩ በተለያየ ደረጃ የሚገኙ የመኖሪያና የንግድ በሚል የተከፋፈሉ ከእንጨትና ከጭቃ የተሰሩ ኮንዶሚኒየምና ቪላ በሚል በካሬ ተመን እንደተቀመጠላቸው ላሻም አስረድተዋታል ምንም እንኳን ሐላፊው ይህን ቢሉም አሻም ያነጋገረቻቸው ግብር ከፋዮችና አገልግሎት ሰጪዎች ግብሩ አቀምንና ጊዜን ያላገናዘበ ዘበነው ባይናቸው የቤት ግብር አነስተኛ ነበረ ባንዴው ነው ለውጡ የመጣው እና የተሰጠው ማጭር ጊዜ ነው በዚህ ጊዜ ውስጥ ሰው ተቀብሎት ያለው ነገርና ኢኮኖሚውን አስተካክሎ መከፈል እንደሚችልና እንደማይችል ያገናዘበ አይደለም በያምናለው ማለት ነው የመጣውት ለምመራው ድር ግብር ለመከፈል ነው ንብረቱ ተገምቶ ነው በዛልክ ተመኑ የሚወጣውና እኔ በዚልክ ምናልባት ካለግንዛቤ ጥረት ነው ሰው አሁን በዛ ብሎ ለማረርበት የሚችል እንጂ በቤቱ ልክ ነው እንደኛ ትንሽ በትንሽ ቢሆን ሁለተኛ ደግሞ አንድ ባንዴ ሳይሆን እድገቱ የተወሰነ ያደገ ቢመጣ ለውጡን እየተለማመደው ይመጣል ሰውም የመከፈል አቅሙም የተሻሻለ ይመጣል ባንዴ ነው የመጣው ይሄ እና ድንገተኛ ነው በዚህ ቀን ውስጥ ጨርሱ አካባቢው ላይ የሌለ ሰው አለ በስራ ምክንያት ማይኖር ሰው አለ በዚህ ቀን ውስጥ ካልመጣችሁ ቅጣት ሶ ገንዘቡን ካላገኛችሁ በዚህ ሰዓት ቅጣት ከት በዚህ በአጭር ጊዜ ውስጥ ከት ሊያመጣ ይችላል ሰው ከትም ሊያመጣ ይችላልና የተዘጋጀበት ነገር አይደለም ግብር አይከፈል አይደለም ይከፈላል ጥሩ ነው ግብር መከፈሉ ትክክል ነው ግን እኔ አስተያየት መስጠው የጊዜውን ማጣርና የተሰጠው ሌላ አይነት ተጣባም ሆኖ ግብር በተወሰነ መልኩ እንደበዛባቸው የሚያነሱ ሰዎች አሉ የብረተሰቡ አቅም እኩል ስላልሆነ በተወሰነ መልኩ አነስተኛ ህብረተሰብ አሉ እነሱ በተለይ ኮንዶሚኒየም አካባቢ እንደበዛባቸው የሚያነሱ ሰዎች አሉ ከአዲሱ ጋር ተያይዞ አብዛኛው ጊዜ ብዙዎቹ እየከፈሉ ነው ያሉት አሁን ላይ ማለት ነው አንዳንዶች በዛ የሚል ቅሬታ ከአቅም ጋር በተያያዘ ቅሬታም ያቀርቡ አቅመ ደካሞች ቤት ኖሯቸው ደግሞ ምንም ገቢ የሌላቸው እነዚህ እኛ ጋር ቅሬታ ያቀርቡ ይገኛሉ መንግስት ግብር ሲተምን የህብረተሰቡን አቅም ባገናዘበ መልኩ ቢሆን ለሚነሳው ቅሬታ መፍትሄ እንደሚሆን የሚያነሱት ደግሞ ያቂርቆስ ክፍለ ከተማ ወረዳ 8 አነስተኛ ግብር ከፋዮች ጽፈት ቤት ግብር ሰብሳቢ ሰራተኛ ናቸው ገና ከመጀመሩ ነው በከፍተኛ ግብር የተነሳባቸውና በዛ ዙሪያ የሚያነሱት ነገር አለ በዛ ሚል ነገር ማለት ነው በዛ በለሚሉት ያው መንግስት አስተያየት ቢያደርግ አይቶ የሰውን አቅም የሚያገናዝም ነገር ቢያደርግ ደስ ይለኛል የቤት ክራይ ግብር ማሻሻያ ማድረግ ያስፈልገው መንግስት ከሚሰራው ስራ ጋር ቀደም ብሎ የሚከፈለው ግብር አለመጣጣም ጋር ተያይዞ ማሻሻያ ማድረግ ማስፈልጉን የቂርቆስ ክፍለ ከተማ ያነስተኛ ግብር ከፋዮች ጽፈት ቤት ኃላፊ ተሰማ ቀናአ ለአሻም ገልጸውላታል አሁን ያው ኢኮኖሚ ከሚያመረጨው ገቢና መንግስት ከሚፈልገው ባጀት ጋር ሊጣጣም ስላልቻለ የቤት ግብር ማሻሻያ ከማዚያ 1 2015 ጀምሮ ወደ ተግባር ጋፍቷል ማለት ማሻሻያ የተደረገው ከግብር ከፋዩ በተነሳ ጥያቄ መሆኑንም ኃላፊው አንስተዋል ከዚህ ጋም ታይዞ የሚነሱ ጥያቄዎች የሉም ሲሉ ቅሬታዎቹን አስተባብለዋል ክፍተቶች ነበሩ በተደጋጋሚ በስብሰባም በውይይቱም እንደሳይ ነበሩ ኢቪናውን እነዛ ግብር ከፋዮች ራሱ አምኖ ሲከፍሉ ይሄንን ብር እንዴት ነው መቼ ነው የሚሻሻለው የሚሉ ነበሩ በፍላጎት አሁን እሱ ላይ ሻሻ መደረጉ አብዛኛው ሰው ያው እንደ አንተናርጉ እንደወሰደ ነው አሻም ያነጋገረቻቸው የቂርቆስ ክፍለ ከተማ ወረዳ 8 ምክትል ዋና ስራ አስፈጻሚ ቹቹ አለሙ ማሻሻያው ከ1968 ዓመተ ምህረት ጀምሮ ሳይደረግ መቆየቱን አስተዋውቀው ማጠነኛ የግብር ማሻሻያ ማድረግ ያስፈልገበትን ምክንያት ላሻም ገልጸውላታል ከዚህ የማሻሻያ ግብር በተያዘው የ2015 ዓመተ ምህረት ብቻ በእቅድ ደረጃ 6.2 ሚሊዮን ብር ሲሆን ከዚህ ውስጥም እስካሁን 6.1 ሚሊዮን ብር መሰብሰባቸውን ስራ አስፈጻሚዋ ተናግረዋል አሻም የግብር ከፋዩን አቅም ያገናዘበ ነው ወይ ስትላነሳችሁ ጥያቄ ዋና ስራ አስፈጻሚዋ በሰጡት ምላሽ አዎ ያገናዘበ ነው የነንም ማረጋጋጫችን ከቅዳችን እስካሁን 96% በላይ ሰርተናል ሲሉ ገልጸው ከማሻሻው ጋርም ተያይዞ ችግር እየገጠመን አይደለም ብለዋል ከዚህ ጋር በተያያዘ ለኛ ምንጫችን የምስክራችን ሊሆን የሚችለው የገቢው የከፋዩ አካል ነው አሁን ከዚህ አንፃር አሁናዊ ሁኔታዎችን ስናይ ያመሳከረ ነው ወይስ አይደለም እንለው ባለን እቅድ ስንመራ ያለውን ጋፕ ነው ያኛ ማሳያ ሊሆን የሚችለው ማለት ነው ያማከለ ነው ወይስ አይደለም ያገናዘበ ነው እነሱን ኢንክሉድ ያደረገ ነው ወይስ አይደለም እንለው ከእቅዳችን አንፃር ኦልሞስ ከ96% በላይ ነን አሁን ላይ ማለት ነው ያ ማለት ምን ማለት ነው መክፈል ያለባቸውን እየከፈሉ ነው ኮንክሉዥኑ ማለት ነው አሻም ከተማ አስተዳደሩ ባስቀመጠው የጊዜ ሰሌዳ ያልከፈሉት የሚስተናገዱበት መንገድ እንዴት ያለ ነው ስትላነሳችሁ ጥያቄ ኃላፊዎቹ ምላሽ ያሉትን ሰጥተዋል ለጊዜው ያው በመዘጋጃ ቤታው ያሰራር ላይ ያው ባያወሩ 5% ነው ከዚህ በፊት የነበረው ቅጣት አሁን ግን በአቅጣጫ ነው የምንሄደው እስከ ሰኔ 30 ገደብ ተሰጥቷል ከሰኒ 30 በኋላ የሚመጣው ደግሞ መንግስት ያው ካላ የሚሰጡት አቅጣጫ መሰረት በመመሪያ መሰረት 5% ነው በየወሩ የሚቀጡት ከ5 ወር ወይ ደግሞ እሱም ምረት ይደረግ ኤክስቴንድ ይደረግ የሚለው እኛ እናቀም አሁን እስከ ሰኒ 30 ግን ሰብስቦ ማጣቸው ሰብስቦ ነው ተባለው 11ኛው ሰዓት ላይ መተው ከሚከፈልበት ቀን አልፎ ምናልባት ተጨማሪ ቅጣት ውስጥ ሳይገቡ ቅድም ሲያስቀምጥ በነበረበት አግባር ባንዶር 5% ነው እየጨመረ የሚሄደው ማለት ነው እላፊ የሆነ ክፍያ እንዳይከፍሉ በተቀመጠለት ጊዜ ገደብ የውዴታ ግዴታችንን የዜግነት ኃላፊነታችንን መወጣት ይጠበቅብናል የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ለሁሉም ግብር ሰብሳቢ ቅርንጫፍ ጽፈት ቤት መስራ ቤት ከሚያዝያ 1 ቀን 2015 ዓመተ ምህረት ጀምሮ ተፈጻሚ የሚሆን አዲስ የቤት ኪራይ ግብር ማሻሻያ ማሳለፉ ይታወሳል በአዲስ አበባ ከተማ ሰኔ 1 ቀን 2015 ዓ.ም ምሽት በደረሰ የእሳት አደጋ ከ5 በላይ ሰዎች ላይ ጉዳት መድረሱን የመዲናዋ እሳትና አደጋ ስጋት ስራ አመራር ኮሚሽን ገለጸ። በአዲስ አበባ ከተማ ሐሙስ ሰኔ 1 ቀን 2015 ዓ.ም ከምሽቱ 5 ሰዓት ከ51 ደቂቃ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 09 ዮሴፍ ታቦት ማደሪያ አካባቢ በተነሳ የእሳት አደጋ 7 ሰዎች ላይ ጉዳት መድረሱን የኮሚሽኑ የህዝብ ግንኙነት ባለሙያ ንጋቱ ማሞ ለአሻም ነግረዋታል። ከነዚህም ውስጥ አንደኛው የኮሚሽኑ ሰራተኛ መሆኑንም አክለዋል። በሰዎች ላይ ከደረሰው ጉዳት ባሻገር 4 የመኖሪያ ቤቶችም መቃጠላቸውን ገልጸዋል። በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 9 ልዩ ቦታው ዮሴፍ ታቦት ማደሪያ የተባለ በሚጠራው አካባቢ ነው የእሳት አደጋ አጋጠመ። እንግዲህ በእሳት አደጋው ምክንያት 4 መኖሪያ ቤቶች ሲቃጠሉ እንደዚሁም በ7 ሰዎች ላይ ቀላልና ከባድ ጉዳት ደርሷል። ጉዳት ከደረሰባቸው ሰዎች መካከል አንዱ የኛ ሰራተኛ ነው። እሱም ከባድ ጉዳት ደርሶበታል። አሁን ላይ በየካቲት 12 ሆስፒታል ሕክምና እየተደረገለት ይገኛል። በሌላ በኩል ሐሙስ ምሽት በአራዳ ክፍለ ከተማ አራዳ ህንጻ ላይ በሳንሱር ውስጥ ተይዞ የቆየን ሰው የአደጋ ጊዜ ሰራተኞች መታደግ መቻላቸውን ሪፖርተራችን ፍራውል ኃይሉ ዘግባለች። በሌላ በኩል ምሽት አራዳ ክፍለ ከተማ አራዳ ህንጻ እየተባለ በሚጠራው ቦታ ላይ እንደዚሁ አንድ ሰው ሊፍት ሲጠቀም በሊፍት ተይዞ ነበር። ለኮሚሽን መስሪያ ቤታችን በተደረገው ሪፖርት መሰረት የአደጋ ጊዜ ሰራተኞቻችን ቦታው ላይ ደርሰው በሊፍት የታዘውን ሰው ምንም ጉዳት ሳይደርስበት አውጥተውታል። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ በፈረሱት ሸራ ቤቶች ውስጥ አስገድዶ የመድፈር ወንጀል ሲፈጸም እንደነበር በጥናት አረጋግጫለሁ አለ። የቢሮ ኃላፊ ሊዲያ ግርማ ሰኔ 1 ቀን 2015 ዓ.ም ለመንግስት ቅርበት ላላቸው መገናኛ ብዙሃን በሰጡት መግለጫ ቢሮአቸው አድርጎታል ባሉት ጥናት በሸራ ቤቶች ውስጥ ከአስገድዶ መድፈር አንስቶ ከትንሽ እስከ ከባባድ ወንጀሎች እየተፈጸሙ መሆናቸውን አረጋግጠዋል። ከዚህም ውጪ የሸራ ቤቶችን ለሶስተኛ ወገን ሲተላለፉ ነበር ብለዋል። ከተማ አስተዳደሩ በከተማዋ የመደበኛ የንግድ እንቅስቃሴዎች እየበዙ የፖለቲካ ኢኮኖሚያዊና ማህበራዊ ቀውስ ሊያስከትሉ ይችላሉ የሚል ስጋት መኖሩንም በጥናት ተለይቷል ባይ ነው። በዚሁ ተደርጓል በተባለው ጥናት መሰረት ወደ መደበኛ የንግድ ስርዓት እንዲገቡ እንዲሁም በዘላቂነት መልክ ለማስያዝ ትኩረት አድርጎ እየሰራ መሆኑን ይያ ዘግቧል። በዚህ በከተማዋ በሚገኙ በሸራ የተሰሩ ቤቶች ላይ እርምጃ መወሰድ መጀመሩን ተከትሎ ቅሬታዎች መኖራቸውን ጠቅሰዋል። የቢሮ ኃላፊዋ ከተማዋ አስተዳደሩ ዜጎች በጊዜያዊነት ለስራ ዕድል ፈጠራ በተዘጋጁ የሸራ ቤቶች ውስጥ በአነስተኛ የንግድ ስራ እንዲሰማሩ በተመቻቸው ዕድል በአግባቡ የተለወጡ መኖራቸውንም አመላክተዋል። ምንም እንኳን ኃላፊዋ እነዚህ የሸራ ቤቶች በከተማ አስተዳደሩ ዕውቅና በጊዜያዊነት እንደተዘጋጁ ይግለጹ እንጂ አሻም ከ2 ሳምንት ገደማ በፊት በሰራችው ዘገባ የደንብ ማስከበር ባለስልጣን የሸራ ቤቶች የፈረሱት ህገወጥና የጽንፈኞች መናኸሪያ በመሆናቸው ነው ማለታቸው ይታወሳል። የተወሰዱ ያሉ እርምጃዎች ህግንና አሰራርን መሰረት ያደረጉ ናቸው ያለው የከተማ አስተዳደሩ እርምጃውን በተሳሳተና መሰረተ ቢስ በሆነ መንገድ የሚያናፍሱ አካላት ከድርጊታቸው እንዲታቀቡ አሳስበዋል። የፖለቲካ ፓርቲዎች የጋራ ምክር ቤት በዜጎች ላይ የሚፈጸሙ አፈናዎች የህይወት ዋስትናን እያሳጣቸው መሆኑን አመላከተ። በኢትዮጵያ የሚስተዋለው አፈናና ዜጎችን የመሰወር ድርጊት ዜጎች በህይወታቸውና በንብረታቸው ላይ ያላቸውን ዋስትና እያሳጣቸው መሆኑን የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰኔ 2 ቀን 2015 ዓ.ም በሰጠው ጋዜጣዊ መግለጫ አመላክቷል። የጋራ ምክር ቤቱ የሰጠውን ጋዜጣዊ መግለጫ ተከታትለናል። መሰረት ነቃ የፖለቲካ ፓርቲዎች የጋራ ምክር ቤት ወቅታዊ ሀገራዊ ጉዳዮችን አስመልክቶ 12 ነጥቦችን ያካተተ ጋዜጣዊ መግለጫ ሰኔ 2 ቀን 2015 ዓ.ም ሰጥቷል። ካካተታቸው ነጥቦች መካከል ህዝባዊ ንቅናቄውን ተከትሎ ከመጣው ለውጥ በኋላ በአሁናዊ ነባራዊ ሁኔታው ላይ የሚታየውን የግለሰቦችን መታፈንና መሰወር ተከትሎ ዜጎች ያደረባቸውን የህይወትና የንብረት ዋስትና ጦታ አመላክቷል። በኢትዮጵያ በተለያዩ አካባቢዎች በዜጎች ላይ እየደረሱ ያሉ አፈናና መሰወር ዜጎች በከፍተኛ ስጋት ውስጥ እንዲወድቁ ለህይወታቸውና ለንብረታቸው ዋስትና እንዲያጡ አድርጓቸዋል ብሏል። በዚሁ ህገወጥ መንገድ ከሚከናወኑ አፈናዎችና መሰወሮች ጀርባ ኃላፊነት የጎደላቸው የመንግስት አካላት ጭምር መኖራቸውን አመላክቷል። በአገራችን የተለያዩ አካባቢዎች በዜጎች ላይ እየደረሱ ያሉ አፈናና መሰወር ዜጎች በከፍተኛ ስጋት ውስጥ እንዲወድቁ ለህይወታቸውና ንብረታቸው ዋስትና እንዲያጡ አድርጓል። በአገራችን ከአንድ አካባቢ ወደ ሌላ አካባቢ መንቀሳቀስም ሆነ በከተሞች ውስጥ እንደልቦጡ መግባት ፈተና የሆነበት የታሪክ አጋጣሚ ውስጥ ያለፈች ትገኛለች። ዜጎች ላይ እየደረሱ ባሉ እጅግ أساسابي يافنا نيمسوا ورادكا ألفو على فينتي قدرات جو بمنكسم أكروستي ميجنوا كالات ثوانا يندميونو إثلاية يو يتسباي مبتاع كالات كادر قواتشو مرمراوتش ناكستواتشو مغلجاوتش لمردات تشيلوان. የፖለቲካ ፓርቲዎች የጋራ ምክር ቤት ከተመለከታቸው ነጥቦች መካከል ሌላኛው በመላገሪቱ በሚባል ሁኔታ የሚታየው የፖለቲካ ለመረጋጋት ዜጎቹን ለሞትና ለመፈናቀል እየዳረጋቸው መሆኑን ነው። በፖለቲካ ምህዳሩ ላይ የሚታየው አለመረጋጋት ዜጎች በሀገራቸው ላይ ያላቸውን ተስፋ የሚያጠፋው ከመሆኑም ባለፈ በጊዜ ሂደት ያፈሯቸው ሀብትና ንብረት ሳይጠቀሙባቸው ለውድመት በመዳረግ ላይ ናቸው ብሏል። በተለያዩ የሀገራችን ክፍሎች ያሉ ግጭቶች እና የፖለቲካ ለመረጋጋቶች ዜጎችን ለሞት ለአካል መጓደል መፈናቀልና ለከፍተኛ የስነ ልቦና ስብራት ይዳረጉ ከመሆናቸው ባሻገር በረጅም ጊዜ ጥረት ላፈራናቸው የዜጎችና የመንግስት ሀብቶች ውድመት ምክንያት መሆናቸው ግጭትን በሰላማዊ መንገድ ከመፍታት አንጻር በትግራይና በሌሎች አንዳንድ አካባቢዎች አንጻራዊ ለውጥ የታየ ቢሆንም በኦሮሚያ በአማራና በጋምቤላ ክልሎች ያለው የሰላም ሁኔታ እጅግ አሳሳቢ መሆኑን በሌላ በኩል የጋራ ምክር ቤቱ ከተሞች እንዲሻሻሉና ዝማናያቸውን እንዲጠብቁ ያለውን ቁርጠኝነት ሳመላክቶ በልማት ስም የሚወሰዱ እርምጃዎች ህግና አሰራርን የተከተሉ መሆን ይገባቸዋል ሲል አሳስቧል። በሸገር ከተማ ፕሮጀክት ሳቢያ የእምነት ተቋማትን ሳይጨምር 115000 ነዋሪዎች መፈናቀላቸውንና ሀብት ንብረታቸው መውደሙን ያስታወሰው ምክር ቤቱ ድርጊቱ በዜጎች መካከል ለዘመናት የቆየውን ማህበራዊ መስተጋብር ያናጋ የዜጎችን ሰብአዊ መብት የጣሰ ነው ሲል ኮንኗል። ልማትም ሆነ ግንባታ ሰብአዊነት የተሞላበት ከፖለቲካ አጀንዳ የጠራ በግልጽና በተጠያቂነት መንፈስ ሊካሄድ እንደሚገባው ያመላከተው መግለጫው ለብዙዎች ሀብት ንብረት ውድመትና መፈናቀል ምክንያት የሆነው የሸገር ከተማ ልማት እንቅስቃሴ ህግን የተከተለና ያገሪቱን ተጨባጭ ሁኔታ ያገናዘበ በውይይትና በመተማመን ላይ ያተኮረ መሆን ይገባዋል ሲል ምክረ ሐሳቡን አካፍሏል። የጋራ ምክር ቤቱ በመርህ ደረጃ ከተሞችን ለማሻሻልና ለዜጎች የተሻለ አገልግሎት ለመስጠት የሚደረግ እንቅስቃሴ የሚያበረታታ ቢሆንም በየትኛውም አካባቢ በልማት ስም የሚወሰዱ እርምጃዎች ህግና ስርዓትን ያከበሩ የዜጎችን በህይወት የመኖር መብት የማይጋፉ ያካባቢያችን ብሎም የሀገራችን ሰላም የማያውቁ በዜጎች መካከል ለረጅም ዘመናት የቆየውን ማህበራዊ ትስስር የማያበላሹ ሰብአዊነት የተሞላበት ከፖለቲካ አጀንዳ የጸዳ በግልጽነትና በተጠያቂነት ሊካሄድ ይገባል ብሎ ያምናል። ከዚህ አንፃር አያሌ ዜጎቻችን ቤት አልባ ያደረገውንና ለከፋ ሰብአዊ ጉዳት የዳረገውን የሸገር ከተማ የማልማት እንቅስቃሴ ህግን የተከተለ የሀገራችንን ተጨባጭ ሁኔታ ያገናዘበ ሰብአዊነትን የተላበሰ በውይይትና በመተማመን ላይ ተመሰረተ እንዲሆን ማድረግ ያስፈልጋል። በሀገራዊ ወቅታዊ ጉዳዮች ላይ መግለጫ የሰጠው የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ከጋዜጠኞች በኩል ለተነሱላቸው ጥያቄዎች መልስ የሰጡ ሲሆን በዚሁም የፖለቲካ ምክር ቤቱ ሐሳብና ዓላማ ዜጎችን እንጂ ሃይማኖትንና ብሔርን መሰረት ያደረገ እንዳይደለ አመላክቶ ከመዲናዋ ውጭ ባሉ የአገሪቱ አካባቢዎች የሚስተዋሉትን ቀውሶች መንግስት በመነጋገር ሊፈታቸው እንደሚገባ አቅጣጫ አሳይቷል። ካለፈው ጦርነት መማርና ከሰላሙ ሂደት መረዳት እንደሚቻለው የውስጥ ግጭት የሚጠናቀቀው በድርድርና በንግግር በመሆኑ መንግስት ንግግርንና ድርድርን መርሁ በማድረግ በአገሪቱ የሚታዩ ችግሮችን በዚሁ አግባብ መፍታት ይገባዋልም ብሏል። የጦርነት ቀጠና በነበሩ አካባቢዎች ተንቀሳቅሶ መስራት አዳጋች ቢሆንም የሰብአዊ እርዳታዎችን ለማድረስ ግን የቻልነውን አድርገናል ሲሉ አሻም ያነጋገረቻቸው የረድኤት ድርጅቶች ገለጹ። ባለፉት 2 እና 3 ዓመታት በኢትዮጵያ በተለያዩ አካባቢዎች በተከሰቱ ጦርነትና ግጭቶች ምክንያት የሰብአዊ ድጋፎችን ለማያደርጉ የረድኤት ድርጅቶች ስራዎቻቸውን ከባድ እንዳደረገባቸው ለአሻም ነግረዋታል። ሶስተኛው የሲቪል ማህበረሰብ ድርጅት ሳምንት ግንቦት 30 ቀን 2015 ዓ.ም መጀመሩን አስመልክቶ በተዘጋጀው አውደ ርዕይ ላይ የተገኙት የተለያዩ የረድኤት ድርጅቶች እንደገለጹት አሁንም በግጭት ቀጠና ውስጥ ለሚኖሩ ዜጎች ተደራሽ ለመሆን እየሰሩ ነው። ጽዮን ታደሰ በግጭት ለተጎዱ ዜጎች የሚደረገው እርዳታ የተፋላሚ ወገኖች ቀዳሚ ኃላፊነት ሲሆን የውጭ እርዳታ የሚፈልገው በግጭት ውስጥ ያሉ የሥራ ኃላፊዎች ያንን ኃላፊነት ለመሸከም በማይችሉበት ወይም በማይፈልጉበት ጊዜ መሆኑ ይነገራል። በኢትዮጵያ ባለፉት 2 እና 3 ዓመታት በተለያዩ የሀገሪቱ ክፍሎች ጦርነትና ግጭቶች ተከስተዋል። አሁንም ድረስ በአንዳንድ አካባቢዎች እነዚህ ስጋቶች ቀጥለው ይስተዋላሉ። ይህም በተለያዩ በአካባቢዎቹ የተንቀሳቀሱ ሲሰሩ ለነበሩ ተቋማት አገልግሎቶቻቸውን ለአካባቢው ማህበረሰብ ለማቅረብ አዳጋች ከማድረግ ባለፈ ሰራተኞቻቸው ላይ ጭምር አደጋዎች ደርሰዋል። አሻም በሲቪል ማህበረሰብ ድርጅቶች ሳምንት የመክፈቻ መርሃ ግብር ላይ ተገኝታ ያነጋገረቻቸው የረዲኤት ድርጅቶችም ያደጋ ምላሽ ላይ ትኩረታቸውን አድርገው እንደሚሰሩና ጦርነት ተከስቶባቸው በነበሩ የሀገሪቱ ክፍሎችም በሙሉ አቅማቸው ተንቀሳቅሰው መስራት ባይችሉ እንኳን የቻሉትን ማድረጋቸውን አንስተዋል። ወርልቪዥን በጣም ሰፊ የሆነ ቅድም እንዳልኩት የአደጋ ምላሽ የኢመርጀንሲ ሪስፖንስ ራ ስለሚሰራ በጦርነቱ ጊዜዎች በሰሜን ኢትዮጵያ በትግራይ በአማራ በአፋር በመራብ ኢትዮጵያ በወለጋ በመሃል አካባቢ በተለያዩ ቦታዎች የኢመርጀንሲ ስራዎች ሲሰራ ነው የቆየው። በኢመርጀንሲ ስራዎችም በጣም ከፍተኛ ስራዎች ሰርቷል። ባለፉት 2 ዓመታት በሰሜን ኢትዮጵያ ወደ 6.5 ሚሊዮን አገልግሏል። በተለይ በዋነኝነት የምግብ ስርጭትን በማድረግ የተጎዱ ሰዎችን ቤት በማደስ አስፈላጊ የሆነውን ቁሳቁስ በመስጠት በተለይ ደግሞ የስነ ልቦና ጉዳት የደረሰባቸው ህፃናትና ሴቶች የሳይኮሶሻል ሰፖርቶችን በመስጠት ሰፊ ስራ እየሰራ ነው የሚገኘው። እኛ ልጆች ኦቲዝም ያለባቸው ልጆች ፈቃደኛ ታሳሪዎች ናቸው። እናት አስራ የምትሄድበት አባት ምክንያቱም መኖር የማይችሉ መናገር የማይችሉ መሮጥ የማይችሉ ምን እንደሆነ ስለማያውቁ የሚሮጡበት ነው። አደጋው ደግሞ እንደ አይነት ክስተቱ ደግሞ ሲኖር የበለጠ ተቆልፎ የሚቆለፈባቸው ሰዎች ናቸው። ምክንያቱም ከባድና ችግር የሆነበት እንደ አደለም እንደ ሀገር ሲሆን እንደ ጎረቤት እንኳን ሲሆን በእኛ ልጆች በጣም ከባድ የሚሆንበት ሁኔታ ነው። እሱን ደግሞ ስንሰራ መደረስ ያለበት በየክልሉም ይሁን በየከተማውም ቢሆን ማረግ ያለብን ነገር ምንድነው? አንደኛ ሰላም ነው ለሁላችንም አይደል? ሰላምን ደግሞ የማያውቁ ልጆች አሉ። ቤት ውስጥ ሆነው ሰላም ምንድነው? ጸም ምንድነው? ሲጣሉ የሚገቡበት አሉ። እነሱን ግንዛቤ ውስጥ የምንከትበት መሆን አለበት። ሮጠው ማያመልጡ ልጆች ናቸው ያሉና ተደብቀው ያሉ ልጆች ናቸውና እንደ ሀገር ከባድ ጊዜ ነበር። ከባድ ነው ሐሳሳቢው ነገር ነበር። ከትንሽ አመቶች በፊት ምናልባት ከነበረው አንዳንድ ቦታዎች ግጭት በተነሳ ቁጥር የመንገድ መዘጋቱ ሲኖር ወይ ደግሞ የሴኩሪቲ ኢሹ ካለኛ አምቡላንሳችንን ለመላክ ከመቸገር እንደዚህ አይነት ነገሮች ነበሩ። አሁን ያው ሪላቲቭሊ ሰላም ነው መሆን ከጀመረ በኋላ እንደገና ደግሞ ያንኑ ሲስተም ወደ ማስቀጠል ነው እየቀጠልን ያለነው። ጦርነቱ ጋብ ባለባቸውና ወደ አንጻራዊ ሰላም በመጡ አካባቢዎችም የደረሱ ውድመቶችን መልሶ ለማቋቋም እየተንቀሳቀሱ እንደሚገኙ ገልጸዋል። ድንገተኛ ሕክምና ላይ የሚሰራ ወይ ኢመርጀንሲ ላይ የሚሰራ ሰርቪስስ ከሆነ ድረስ በተለይ በእንደዚያው በግጭቶችና በመኖች ጊዜ የሚኖሩ የመጀመሪያ ሕክምና እርዳታን በከመስጠት ህይወትን ሴቭ ከማድረግ አንጻር አምቡላንሶቻችንም ሆነ በአጠቃላይ ቲሙ እንደ ቲም ሰፖርት ሲያደርግ ነበረው። አሁንም ይሄንን ሰፖርት እየቀጠለን ያለው ግጭት ያመጣውን ጉዳት ከመመለስ ብቻ አንጻር አይደለም። ግጭት እንዳይከሰት ምን ማድረግ አለብን የሚባል በሚል በተለይ የፒስ ቢልዲንግ ዲፓርትመንት አለን። የፒስ ቢልዲንግ ዲፓርትመንት ግጭቶች ሳይነሱ ህብረተሰቦች እንዴት በሰላም መኖር ይችላሉ የሚለውን የህብረተሰብን ኮሊዥን ህብረተሰብ አብሮ በጋራ የሚኖርበት የተለያዩ ስራዎች እየሰራን ነው። ከዛ በተጨማሪ ደግሞ እንዳልሽው ህፃናት እናቶች ተጎጂ ሆኑባቸው ብዙ ስራዎች አሉ። የጤና ድጋፍ እናደርጋለን። የሳይኮሶሻል ሰፖርት እናደርጋለን። በተለይ ህፃናት የተመለከተ ህፃናት የደረሰባቸው የስነ ልቦና ጉዳት በጣም ከፍተኛ ነው። ስለዚህ የዛን የስነ ልቦና ጉዳት ለማከም የተለያዩ የሳይኮሶሻል ሰፖርቶችን እንሰጣለን። ባለሙያዎች አሉ። ቀደም እንዳልኩሽ በ206 ወረዳዎች ስንሰራ እንደ አካባቢው ኒድ ተመስርተን እነዛን ስራዎች እየሰራ ነው የምንገኘው። አሁን ዋናው ነገር በፊት የነበረው ኦቲዝምን ከቤት አውጥቶ ነበር። ከቤት አውጥቶ ተቆልፎባቸዋል፣ ታስረዋል፣ ራሳቸውን ይጎዳሉ፣ ይጋጫሉ፣ ይጣላሉ፣ በጣም ብዙ ነገር ነበርና እንዲወጡ አሁን ኦቲዝም ታውቋል። ሲታወቅን እንደ ክልል እንደ አዲስ አበባ ነው እንጂ እንደ ክልል ገና ነው እሱን ለማረግን አሁን የኛም የመውጣት አላማ አለ እንዲወጡም ያደረግን ነው እናቶች በተለይ ይሄንን ስራ ደፍሮ የሚሰራው የደረሰበት ያያየን ያለ ነው ልጅ ያለው ነው ወይ ወንድም ያለው ወይ እህት ያለው ነውና ከሱ የወጣ ሁሉም ሰው እንዲሰራበት እናረጋለን እኛም ባለበት ቦታ እንሄዳለን ይያልን ነው ለመስራተም ኃላፊነት እንወስዳለን የከፈቱትንም ያበረታታል ነው ማለት ነው በዚህ ማስጀመሪያ መርሃ ግብር ላይ ንግግራቸውን ያደረጉት የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተርም አሁንም በጦርነት ቀጠና ውስጥ ያሉ የህብረተሰብ ክፍሎች መኖራቸውን ጠቅሰው አንጻራዊ ሰላም ላለባቸው አካባቢዎችም የመልሶ ግንባታ ስራዎችን እንዲሰሩ ለረድኤት ድርጅቶች ጥሪያቸውን አቀርበዋል ሀገራችን ኢትዮጵያ በወቅቱ ያለችበት ሁኔታ በአመዛኙ ፈታኝ መሆኑ ይታወቃል ለዚህም ነባራዊ ክስተት በርካታ ዓለም አቀፋዊና ሀገራዊ ጉዳዮች እንደ ምክንያት ሊጠቀሱ ይችላሉ እነዚህም ፈተናዎች በድል ለመወጣት በመንግስትና የልማት አጋሮች በኩል የሚደረጉ ጥረቶች ተጠናክረው መቀጠል እንዳለባቸው እንገነዘባለን የሲቪል ማህበረሰብ ድርጅቶችም የተለመደውን ግንባር ቀደም ሚናቸውን ለመወጣት ከመቼውም ጊዜ በበለጠ ዝግጁ መሆን ይተበቀባቸዋል ከዚህ ጋር በተያያዘ ሲቪል ማህበረሰብ ድርጅቶች ለሰላም ያላቸውን ቁርጠኝነት በተለያዩ መድረኮች ላይ መሰማታቸውን በመቀጠል በሀገራችን በወቅቱ በሀገራችን ያሉ ሁሉም ግጭቶች ሰላማዊ መፍትሄ እንዲፈለግላቸው የተለመደውን ጥሪያችንን እናስተላልፋለን የሲቪል ማህበረሰብ ድርጅቶች ሳምንት ሲከበር የሀገር ውስጥና ዓለም አቀፍ ድርጅቶች ለሰላም ግንባታና ለግጭት ማገገሚያ ስለሚጫወቱት ሚና የህፃናት ጉልበት ብዝበዛ በኢትዮጵያ እርዳታን በሀገር ውስጥ ድርጅቶች አማካኝነት ለማቅረብ በሚሉ ጉዳዮች ላይ ሰፊ ውይይቶች ይካሄዳሉ ተብሎ ይጠበቃል ክብራን ተመልካቾቻችን እየተከታተላችሁን ስለሆነ እናመሰግናለን ዜናዎቻችን ቀጥለዋል የደቡብ አፍሪካ ፕሬዝዳንት የኮሌራ ወረርሽኝን መከላከል አስቸጋሪ ሆኖብናል አሉ። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ በዋና መዲናቸው ፕሪቶሪያ እየተስፋፋ የመጣውን የኮሌራ ወረርሽኝን ለመከላከልና ፍጥነቱን ለማስቆም የሞከሩት ወረርሽኙ 29 ሰዎችን ከገደለ በኋላ ነው። ፕሬዝዳንት ራማፎሳ መንግስት ለወረርሽኙ የሰጠው ትኩረት ዝቅተኛ መሆኑን በማመን ከፍተኛ ዋጋ ሳያስከፍለን በፊት የተቻለንን ሁሉ ማድረግ ይገባናል ብለዋል ተዟዙሮ በጎበኛቸው የሀገራቸው አንዳንድ አካባቢዎች ለነዋሪዎች የሚቀርቡት የመጠጥ ውሃ ለጤና ተስማሚ ካለመሆናቸው ባለፈ ለወረርሽኙ መስፋፋት ዋና ምክንያት መሆናቸውንም አመልክተዋል ደቡብ አፍሪካ የመጀመሪያዎቹን ሁለት የኮሌራ ወረርሽኝ ሞት ያስመዘገበችው ከአጎራባቿ ሞዛምቢክና ማላዊ ወረርሽኙ መከሰቱን ተከትሎ ነበር ዩክሬን 4 የሩሲያ ክሩዝ ሚሳኤሎችንና 10 ድሮኖችን አውድማለች አለች ዩክሬን በሩሲያ ጦርነት ላይ በአንድ አዳር ብቻ በሰነዘረው የአየር ጥቃት ንብረትነታቸው የሩሲያ የሆኑ 4 ክሩዝ ሚሳኤሎችና 10 ድሮኖችን መምታቱን አስታውቋል የአየር ኃይሉ መረጃ እንደሚያመለክተው ከሆነ በጥቃቱ ወቅት የሩሲያ ጦር 16 ሰው አልባ አውሮፕላኖችን አሰማርቷል 6 ክሩዝ ሚሳኤሎችን ወደ ዩክሬን አስወንጭፏል የሩሲያ አየር ኃይል በዚህ ወታደራዊ ተልዕኮ እንደከዚህ ቀደም ሁሉ ድል የቀናው አልነበረም ሲሉ የዩክሬን የአየር ኃይል አዛዥ ገልጿል ያስተዳደሩ ባለስልጣናቱን ዋቢ በማድረግ ብሉምበርግ እንደዘገበው ዩናይትድ ስቴትስ ለዩክሬን 2 ቢሊዮን ዶላር የሚያወጣ አዲስ የጦር መሳሪያ እርዳታ ልታቀርብላት መሆኑ ተመላክቷል በማሌዥያ ሙስናና በዘር ላይ የተመሰረቱ ፖሊሲዎች ሊቀየሩ መሆኑ ተመላከተ በማሌዥያ ከዚህ ቀደም የወጡት በዘር ላይ ተመሰረቱ አግላይ ፖሊሲዎች መሆናቸውን አልጀዚራ ዘግቧል ይህ ካልተቀየረ ማሌዥያ አትተርፍም ሲሉ የማሌዥያው ጠቅላይ ሚኒስትር አንዋር ኢብራሂም ተናግረዋል ከዚህ በተጨማሪም ሙስናና የመልካም አስተዳደርን በተመለከተ ጠንካራና ቆራጥ እርምጃ እንደሚወስዱ አረጋግጠዋል ጠቅላይ ሚኒስትሩ ከ6 ወራት በላይ በስልጣን ላይ ከቆዩ በኋላ ማሻሻያ ለማድረግና ሙስና ለማዋጋት መንግስታቸው ቁርጠኛ መሆኑን ገልጸዋል ቴድሮስ ፍቅሩ የማሌዥያው ጠቅላይ ሚኒስትር አዳዲስ ሙስናን የመታገልና መልካም አስተዳደርን የሚያሻሽሉ ስርዓቶችን ሊዘረጉ እንደሆነ ለአልጀዚራ ተናግረዋል። የማሌዥያው ጠቅላይ ሚኒስትር አንዋር ኢብራሂም ሀገራቸው መቀየር እንዳለባት ገልጸዋል። አሊያ ግን አትተርፍም ሲሉ ማሻሻያ ማድረግ እንደሚያስፈልግ አረጋግጠዋል። የአስተዳደር ጉዳይ በሚነሳበት ጊዜ ሀገሪቱ በመጠኑም ቢሆን ስለፈራረሰች ለውጥ ማምጣትና ማስመዝገብ ግዴታ ይመስለኛል ብለዋል። ጠቅላይ ሚኒስትሩ ካልጄዚራ ጋር በነበራቸው ቆይታ ግልጽ የሆነ የፖለቲካ ቁርጠኝነትና የለውጥ ውሳኔ ከሌለ ማሌዥያ ተተርፋለች ብዬ አላምንም ብለው ማሌዥያን ዘርን መሰረት ካደረጉ ፍላጎቶች ወደ መሰረታዊ ጉዳዮች ለማሸጋገር ቁርጠኛ መሆናቸውን ገልጸዋል። ወጣቱ መሪ አንዋር ኢብራሂም በ1990ዎቹ የወቅቱ ጠቅላይ ሚኒስትር ማሃቲር መሐመድ ሁለተኛ አዛዥ በመሆን በፖለቲካ መሰላል ላይ ብቅ ማለታቸው ይታወቃል። ከዚህ ቀደም በእስያ የፋይናንሻል ቀውስና በሙስና የተከሰሱ ሲሆን በመጨረሻም አንዋር ከ20 ዓመታት በኋላ የማሌዥያ ጠቅላይ ሚኒስትር ለመሆን በቅተዋል ሲል የአልጄዚራ ዘገባ አትቷል። ማሌዥያ የብዙ ብሔር ብሔረሰቦች ሀገር ናት። ከሙስሊም ማሊ ህዝቦችና ሌሎች የሀገሪቱ ተወላጆች የተውጣጡ ዜጎችም ይኖሩባታል። አሁን በማሌዥያ የወጡ አብዛኞቹን ፖሊሲዎች ከ1970ዎቹ ጀምሮ በስራ ላይ የዋሉ ናቸው ያለው ዘገባው፣ እንደነዚህ ያሉት ፖሊሲዎች አግላይነት ቢታይባቸውም ለነዚህ ብሔረሰቦች ከስራ እስከ ትምህርትና መኖሪያ ቤት ቅድሚያ እንደሚሰጧቸው አመልክተዋል። ፖሊሲዎቹ ጊዜያዊ መሆን ሲገባቸው የቆዩ ሲሆን የህንባ ሀገሪቱ ህዳጣን የሆኑት የቻይናና የህንድ የዘር ግንድ ባላቸው ማህበረሰቦች መካከል ትልቅ ቅሬታ በመፍጠር ብዙዎች የተሻሉ እድሎችን ለመፈለግ ሀገሪቱን ለቀው እንዲወጡ አድርጓቸዋል ይባልለታል። በአንጻራዊነት በዜጎች መካከል ከፍተኛ የገቢ ልዩነት በማሌዥያ ውስጥ እንዲፈጠር ፖሊሲዎቹ እንዳደረጉ ይገለጻል። ጠቅላይ ሚኒስትር አንዋር ዘርን መሰረት ያደረጉ ፖሊሲዎች በጥቂት ሊቃንና ጓዶቻቸው ራሳቸውንና ቤተሰቦቻቸውን ለመጥቀም እንደሚጠቀሙበት ተረጋግጧል ብለው በፍላጎት ላይ የተመሰረተ አካሄድ በመከተል በዘር ላይ ከተመሰረቱ ፖሊሲዎች ይልቅ ማሌዥያውያንን የሚረዳቸውን አዳዲስ ፖሊሲዎችን በቅርብ ጊዜ ውስጥ እንደሚያስተዋውቁ ገልጸዋል። አንዋር በሙስናና መልካም አስተዳደር ቁርጠኛ መሆናቸውን እየተነገረ ይገኛል። ወደ ስልጣን ከመጡ ጥቂት ጊዜ ቢሆናቸው በእርሳቸው አስተዳደር አዲስ የጸረ ሙስና ዘመቻ ተጀምሯል። እንደቀድሞ ጠቅላይ ሚኒስትር ሙሂዲን ያሲን ያሉ በገንዘብ ማጭበርበርና በስልጣን አላግባብ መጠቀም ምክንያት ከወዲሁ ክስ ቀርቦባቸዋል። የቀድሞ ጠቅላይ ሚኒስትር ሙሂዲን በፓርቲያቸው የባንክ አካውንት ውስጥ $51 ሚሊዮን ጉቦ በመቀበል ስልጣናቸውን ተጠቅመውበታል ተብለው ተከሰዋል። እርሳቸው ግን ለዚህ ማስተባበያ በሚመስል መልኩ ገንዘቡ ህዝቡንና ኢኮኖሚውን ለመርዳት ለፕሮጀክቶች የሚውል ነው በማለት ክሱን ውድቅ አድርገውታል። የሙሂዲን ፓርቲ በ2022 ምርጫ በአንዋር ተሸንፈዋል። ለአንዋር ስልጣን ስጋት እንደሆኑ ተደርገው እንደሚቆጠሩና ጠቅላይ ሚኒስትሩ በእርሳቸው በሙስና ምርመራ ውስጥ ጣልቃ መግባታቸውን የሚገልጽ ሲሆን ይህም ፖለቲካዊ እንድምታ ያለው ክስ ነው ተብሎለታል። የአንዋር ምክትል ጠቅላይ ሚኒስትር አህመድ ዛሂዲ ሐሚድ ከ4 ዓመታት በፊት በፓካታን ሃርፓን ግዛት ውስጥ በአጭር የስልጣን ቆይታቸው በሙስና ወንጀሎች የሚጠረጠሩ ሲሆን አንዋር በሙስና ላይ ካላቸው ታዋቂ አቋም አንጻር ዛሂዲን ምክትል ጠቅላይ ሚኒስትር አድርገው መምረጣቸው ግርምትን አጭሯል። የረጅም ጊዜ የተቃዋሚ ፓርቲ የነበሩትና በ2022 በተደረገው ምርጫ የቀድሞውን ጠቅላይ ሚኒስትር ሙሂዲን ያሲንን አሸንፈውና ስልጣኑን የተቆጣጠሩት አንዋር ኢብራሂም በቀጣይ የሚዘረጓቸው ፖሊሲዎች ምን ያህል ስኬታማ ይሆናሉ የሚለው ተጠባቂ ሆኗል። ዘገባውን ስናጠናቅር አልጄዚራ እና CNBCን በዋቢነት ተጠቅመናል። ክቡራን ተመልካቾቻችን ለሰዓቱ ያዝናቸው የአሻም ዜናዎች በዚህ ተቋጭተዋል። ኔራሂል ገብረ እግዚአብሔር የዕለቱ ተረኛ ሳላፊ ነበርኩ። ቀሪ የአሻም ሰናዶች ይቀጥላሉ። ሰላም ለሀገራችን።